ደስ ያለኝ በጣም ነው የማመሰግነው ስለጋበዛችሁኝ። በጣም ትልቁ ነገር ከምናደርገው ነገር ሁሉ እግዚአብሔርን ማገልገል፣ እግዚአብሔርን ሕዝብ ማገልገል፣ የእግዚአብሔርን ሐሳብ ማገልገል ነው። ሌሎች ሐሳቦች ሁሉ ጊዜያዊ ናቸው፣ ዝቅ ያሉ ናቸው። ለዚህ ነው እግዚአብሔር የኔ ሐሳብ ከናንተ ሐሳብ ምን አይነት ነው አለ። በጣም ከፍ ያለ ነው። ሰማይ ከምድር ብዙ ጊዜ ሩቅ ነው እንላ፣ ሩቅ መሆን ሳይሆን ወደ ጎን አይደለም ርቀቱ። ሰማይ ከምድር ከፍ እንደሚል የኔ ሐሳብ ከናንተ ሐሳብ ምንድነው ይላል፣ ከፍ ያለ ነውና እግዚአብሔርን ማገልገል ማለት የእግዚአብሔርን ሐሳብ ማገልገል ነው። በሐሳብ እንነዳለን፣ በሐሳብ እንናጣለን፣ በሐሳብ እንወጣለን እንገባለን። ጥያቄው የማንን ሐሳብ ነው የምናገለግለው ነው። ሁሉም ሐሳቦች ስለሚቀሩ፣ ሁሉም ሐሳቦች ዝቅ ያሉ ስለሆኑ ሰው የተፈጠረው የእግዚአብሔርን ሐሳብ እንዲሸከም እና እንዲያገለግል እና የሰው እውነተኛ ደስታ፣ እውነተኛ እርካታ፣ የሰው እውነተኛ ፉልፊልመንት ያለው በእግዚአብሔር ሐሳብ ውስጥ ነው አይደል? የእግዚአብሔር ሐሳብ ነው ሰዎችን በትክክል ፉልፊል የሚያደርገው። ይሄ በዚህ 4 ቀን ውስጥ ልናይ ለምናስበው ሐሳብ ቁልፍ ነው። በልባችሁ መታደስ ተለወጡ የሚል ሮሜ 12 ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምናችኋለሁ የሚል ሐሳብ አለው። እግዚአብሔር ሊደሰት የሚችል ሰውነታችን ሕያው ሆኖ ቅዱስ የሚሆነው ለእግዚአብሔር ፍቃድ ከቀረበ ነው። ቁጥር 2 ላይ ምን ይላል? የእግዚአብሔር ፍቃድ ይላል። ይሄ የእግዚአብሔር ፍቃድ ምን አይነት ነው ይላል? በጎ ጉድ፣ ደስ የሚያሰኝ ፕሌዚንግ ኤንድ ፍጹም ይላል። ፐርፌክት። አንዳንድ ሰዎች ከበጎ ወደ ደስ የሚያሰኝ ከዛ ወደ ፐርፌክት ማለት በጎ የሆነ ነገር ከዛ በጣም ደስ የሚያሰኝ ከዛ ፐርፌክት እያሉ ሌቭል ነው ይላሉ። አንዳንድ ጊዜ ደግሞ ዲፍረንት ዳይሜንሽንስ ነው። ምክንያቱም የእግዚአብሔር ፍቃድ ሁል ጊዜ ጥሩ ነው። ኢትስ ጉድ፣ በጎ የሚለው ጥሩ ማለት ነው። የእግዚአብሔርን ፍቃድ ሰዎች ከልብ ከተቀበሉትና ሙሉ ለሙሉ ኢንዶርስ አድርገው ኤምብሬስ ካደረጉት ደስ ያሰኛል። የእግዚአብሔር ፍቃድ የምታሳዝን አይደለችም። እግዚአብሔር ራሱ ፍጹም ስለሆነ የእግዚአብሔር ፈቃድ ሰንካላ ሊሆን አይችልም፣ ጎደሎ ሊሆን አይችልም። ኢትስ ፐርፌክት የሚል የእግዚአብሔር ፍቃድ ዶሜንስ ወይም ደግሞ ዳይሜንሽንስ ነው የሚያሳየው የሚልም ሀሳብ አለ። ከዛ ግን ምን ይላል? ይህ ፈቃድ ብዙ ጊዜ የእግዚአብሔር ፈቃድ ሰዎች ይፈራሉ። ለምንድነው የሚፈሩት? እግዚአብሔር ፈቃዴን ይልጣለው ብሎ ተቸግሮ ይህ ፈቃድ ነው። የእግዚአብሔር ፈቃድ በጣም ውድ ነው። እግዚአብሔር ዝም ብሎ ሰው ላይ አይጥልም፣ ተለምኖም አይገኝም። የእግዚአብሔር ፈቃድ ብዙ ሰዎች የእግዚአብሔር ፈቃድ ይፈራሉ። ደግሞ እንዲህ ቢለኝስ እንላለን። እንኳን ቢልማ ጥሩ ነው። ምክንያቱም አንድ ጥሩ ነገር፣ ደስ የሚያሳይ ነገር፣ ፍጹም ነገር እንዴት ሰው ይፈራል? አንለስ ይሄ ቃሉ ውሸት ካልሆነ። ስለዚህ ሰዎች ሰውነታቸውን ለእግዚአብሔር ፍቃድ መስጠት በጣም አይፈልጉም። እናንተ ትፈልጋላችሁ? አይደለም። ይሄንን ፍቃድ ይላል ምን እንደሆነ ፈትናችሁ ታውቁ ዘንድ። በጣም ቴስት አድርጋችሁ ቆፍራችሁ። አንድ ሰው አንድ ነገር ወርቅ ሲፈልግ ፈትኖ ነው ወርቅ መሆኑ። በጣም ብዙ ያደክማል ወርቅ መሆኑን ለማወቅ፣ ነዳጅ ለማግኘት አልቀ። የእግዚአብሔር ፍቃድ ደግሞ ከሁሉ በዓለም ላይ በጽንፈ ዓለም ውስጥ በዩኒቨርስ ውስጥ እጅግ የተወደደ የእግዚአብሔር ፍቃድ ነው። ይህንን ፈትኖ ለማወቅ ነው እንግዲህ አሁን 4 ቀን የምንሰራው እሱን ማወቂያውን ነው እንግዲህ አይደለም የሚለው። ታውቁ ዘንድ በልባችሁ መታደስ ተለወጡ። ስለዚህ ይሄ by the renewal of your mind ይላል። be transformed by the renewal of your mind። ስለዚህ የልብ መታደስ
እኛን ይለውጠናል ወደ ምን የእግዚአብሔር ፍቃድ አንደርስታንድ የምናደርግ ከእግዚአብሔር ፍቃድ ጋር አላይን የምናደርግ በእግዚአብሔር ፍቃድ የምንደሰት ወደ እግዚአብሔር ፍቃድ የምንሮጥ በእግዚአብሔር ፍቃድ ውስጥ ፉልፊልመንታችንን የምናገኝ ሰዎች እንድንሆን ያደርገናል እንጂ ይህንን ዓለም አትምሰሉ። ስለዚህ ይህ ዝናገር ፍቃድ ማለት ነው። ይሄ ዓለም ለምሳሌ ዓለምን መውረድ በእግዚአብሔር ዘንድ ጥል ነው ይላል የእግዚአብሔር ቃል። ማንም የዓለም ወዳጅ ሊሆን የሚፈልግ ሰው ምን ይላል እግዚአብሔር ቃል? የእግዚአብሔር ምን ሆኗል? ጦርነት ማወጅ የለባችሁም የእግዚአብሔር ጠላት ለመሆን የዓለም ወዳጅ መሆን ነው። ምክንያቱም በዓለም ውስጥ ሌላ ፍቃድ አለ። ከእግዚአብሔር እንደሆንን ዓለሙ ሁሉ በምን እንደተያዘ እናውቃለን ይላል። በክፉነት ከክፉ ጋራ በዓለም ስለዚህ ምንድነው ነው በዓለም ፓተርን ውስጥ ሞልድ አትሁኑ፣ ኮንፈርምድ አትሁኑ። አይምሯችን ተጠፍጥፎ የተሰራው በዓለም ቅርጽ ከሆነ የእግዚአብሔር ፍቃድ ያስጠላናል፣ ያስፈራናል። እዚህ እግዚአብሔር ፍቃድ ሲባል ይነዝረናል። ምክንያቱም ፐርፐንዲኩላርሊ ኦፖዚት ናቸው። ስለዚህ ነው ወይ በዚህ 3-4 ቀን ውስጥ ፍሬም የማደርጋችሁ አንዱን ፍቃድ እንድትመርጡ ነው ማለት ነው። በዓለም ቅርጽ የተጠፈጠፈ አእምሮ ከእግዚአብሔር ጋር ጠላትነት ነው። ሁሉ ነገር ላይ እግዚአብሔር እንደ ጠላቱ ነው የሚያየው። እቺን ታክል መግቢያ ካልኩኝ በልባችሁ መታደስ ተለወጡ ትፈልጋላችሁ ወይ? ያስፈልጋችኋል ወይ? አበዙ ተስማምተን እንድንሄድ ምናለ ካላስፈልጋችሁ ካልፈለጋችሁ እኔ ምን አደከመኝ? ሌላ ርዕስ ፈልገን በሌላ ርዕስ ላይ እንነጋገር ማለት ነው። ምክንያቱም እንደዚህ አይነት ነገሮች የሚሆኑት እኛ የፈቀድነውና የፈለግነው ያለው እግዚአብሔር መጥቶ መዶሻውን ይዞ አይደለም። እኛ ራሳችንን ስንሰጥ እግዚአብሔር ብዙ እውነቶችን ይገልጥልናል። ስለዚህ ዛሬ ማታ እንድናደርግ የማስበው በጣም በትንሹ ሀሳቡን ከፍተነው ሁላችንም ትንሽ እንድንጸልይና እንድንፈራረም ማለት ነው። እንድንፈራራ ሳይሆን እንድንፈራረም ያስፈልጋል። እሳቸው ደግሞ ልቤ የሚል አንድ መዝሙር አላቸው አይደል? አዎ እውነት ነው። ቅድም እየሰማሁ ጸልይ ነበረ እና ልብህን ስጠኝ ይላል ልጄ ሆይ ምሳሌ ላይ። እግዚአብሔር የልባችንን ፎቶ አይደለም የሚፈልገው፣ ራሱ ልባችንን ነው የሚፈልገው። ስለዚህ ይሄ ቸርች እኛ ልባችን ከሌለበት እግዚአብሔር አይፈልገው። የምትሰሩልኝ ቤት ምንም ኢምፕረስ አያደርገውም እግዚአብሔር። የሰለሞን ቤት እንኳን ኢምፕረስ አላደረገው። ልብህ ከኔ ከራቀ ቤቱን ቆሻሻ መጣ ያደርገዋል። በጣም ብዙ $1 ቢሊዮን ግድግዳው በወርቅ ነው ግን ለእግዚአብሔር ኢምፕሬሲቭ አይደለም። ሰማይንም ምድርም እጄ ሰርተዋለች፣ አንዱ ዙፋኔ ሌላው እግሬ መረገጫ ነው። የምትሰሩልኝ ቤት ምን አይነት ነው? ብዙ አይነት መስዋዕቶችን ሁሉም ነገር አይጠቅመኝም አልፈልገውም ብሎ ነገር ግን ወደዚህ ትህትና የልብ ጉዳይ ነው። በቃሌ ወደሚንቀጠቀጥ መንፈሱ ወደ ተሰበረ ይመለከታል። ከዚህ አዝ ቶሮንቲያንስ እግዚአብሔር የሚፈልገው ልባችንን ነው። ከዛ ሌላው ነገር ሁሉ ትርፍ ነው። በእኛ ልብ ውስጥ እሱ ካደረ እኛ ባለንበት ቦታ ሁሉ የእሱ ማኒፌስትድ ፕሬዘንስ ይገለጣል ማለት ነው። ስለዚህ ካሚንግ ይር በዚህ አሁን በሚመጡት ዘመናት ይሄ ቤት እንዲጠቅም ከፈለጋችሁ እኛ በእግዚአብሔር እጅ ልባችንን እግዚአብሔር ማግኘት አለበት። ልጅ ወይ ልብህን ስጠኝ ብሎ ምሳሌ ለሚሰድቡኝ መልስ መስጠት ይቻለኝ ዘንድ ይላል እግዚአብሔር። አሁን የእግዚአብሔር ስም ብዙ በሚሰደብበት ከተማ ውስጥ ለሚኖሩ ሰዎች ለእግዚአብሔር ልብን መከልከል ተገቢ አይመስለኝም። ስለዚህ ትንሽ እንጸልይና አጭሩ እግዚአብሔር ይሄንን ሀሳብ ይሄ 4 ቀን ዝም ብሎ እንዳይሆንብን እግዚአብሔር ከልባችን ጋር የሚነጋገርበት ጊዜ እንዲሆን ሁላችንም
እግዚአብሔር ወደ ልባችን ይመለከታል። እሱ ከልባችን ይልቅ ታላቅ ነውና ሁሉን ያውቃል ይላል የዮሐንስ መልእክት። ምንም የማያውቀው ነገር የለም። ከዚህ ልባችንን በእግዚአብሔር ፊት ፍጥረት ሁሉ በእርሱ ፊት ምንድነው ይላል? የተገለጠ ነው ይላል። እሱ የልብን ስሜትና ሐሳብ ይላል። ሁለቱ ነጥሎ ይመረምራል። ሐሳብና ስሜት መለየት ከባድ ነው። ስትቆጡ ሐሳብ ነው፣ ስሜት ነው ከባድ። እግዚአብሔር መንፈስ ግን በቃሉ አማካኝነት በልባችን ውስጥ ያለውን ስሜትና ሐሳብ ይነጥላል። መንፈስንና ነፍስን ይለያል ይላል። ብዙ ሰዎች መንፈስና ነፍስ አንድ ይመስለናል። ነገር ግን እግዚአብሔር ቃል መንፈስንና ነፍስን ምን ያደርጋል? ይለያል። ጅማትና ቅልጥምን እንግሊዝኛው ላይ ቦን ኢን ቦን ማሮ ይላል። በአጥንት መካከል እንደ ሰላ ሰይፍ የእግዚአብሔር ቃል ይለያል። ስለዚህ ልባችንን ለእግዚአብሔር እንክፈት። ልባችንን ለእግዚአብሔር እናሳይ። ምንም አይነት ልብ ቢሆን እግዚአብሔር በፊቱ የቀረበን ልብ አይንቅም። የተሰበረውን መንፈስ አይንቅም። ስለዚህ እንዴትም እንደመጣችሁ አላቅም፣ እነማን እንደሆናችሁም አላቃችሁም። ነገር ግን እግዚአብሔር እርሱ ያውቃችኋል፣ ልባችሁን ያውቃል። ስለዚህ እስቲ ለእግዚአብሔር ልባችሁን ክፈቱ፣ ለእግዚአብሔር ሕይወታችሁን ክፈቱ። በጣም የተበላሸ የቆሸሸ ቢሆን እግዚአብሔር ያጸደዋል፣ የተሰበረ ቢሆን ይጠግነዋል፣ የጠወለገ ቢሆን እንደገና እግዚአብሔር ያለመልመዋል፣ ተስፋ ያጣ ቢሆን እግዚአብሔር እንደገና በተስፋ ይሞላል። ስለዚህ ለእግዚአብሔር የሚሳነው የለምና ብላችሁ ልባችሁን በእግዚአብሔር ፊት ክፈቱ። እነሆ እጃችንን ወይም እጆቻችንን ከልባችን ጋር ይላል ወደ እርሱ እናንሳ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር መንፈስ ይህንን ስፍራ እንድትቆጣጠር፣ የቃል ብርሃን እንዲበራ፣ የመንፈስ ሰይፍ በዚህ ስፍራ እግዚአብሔር ሆይ እንዲዘረጋ፣ የእግዚአብሔር መንፈስ በትልቅ ድምፅ መናገር እንዲጀምር፣ ቃልህ እግዚአብሔር ሆይ በዚህ ስፍራ እንዲያስተጋባ፣ የሚፈውስ ቃል በዚህ እንዲያስተጋባ። ሃሌሉያ፣ ሃሌሉያ። እግዚአብሔር አባቶች ጆሮቻችን እንዲከፈቱ፣ አይኖቻችን እንዲከፈቱ፣ ለቃልህ መንፈሳችን እንዲነቃ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ሰማይ ሰማያት እንዲከፈቱ እግዚአብሔር አባት ሆይ ሕያው የሆነ መንፈስህ በልባችን ላይ እንዲያስተጋባ ጸልያለሁ። ክብር ለስምህ ይሁን በጌታ በኢየሱስ ስም። እና ሰውነታችሁን ለእግዚአብሔር እንድታቀርቡ በእግዚአብሔር ርኅራኄ ለምናችኋለሁ ብሎ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። እንግሊዝኛው ላይ ሪዝነብል ሰርቪስ ማለት እግዚአብሔር ሪዝነብል ያለው ነገር አይጠይቃችሁም ማለት ነው። ራሳችሁን ፕሬዘንት አድርጉ እና እግዚአብሔር ከሮሜ 1-8 ያለውን ለእኛ ያደረገው ነገር ታይቶ ራሳችሁን ስጡኝ ቢል አንሪዝነብል አይደለም። ኢትስ ሪዝነብል ነው ፎር ቱ ሪዝንስ። አንደኛ ለእኛ ካደረገው ነገር ጋር ሲነጻጸር ዲዘርቭ የማያደርገውን ነገር አይደለም የሚጠይቀው። ሁለተኛ ነገር ደግሞ ወስዶ ሊያደርገው ከሚፈልገው ጋር ስታነጻጽሩትም ከዛ የተሻለ ለማንም ልትሰጡት ለራሳችሁም ልታስቀሩት አትችሉም። ኢትስ ኢን ሴፍ ሃንድስ። እዚህ ራሳችሁን አቅርቡ። ኢትስ ሪዝነብል ሰርቪስ ነው። ለእግዚአብሔር ራስን ማቅረብ የሚበዛ ነገር አይደለም። ለትልቅ ውለታ ሊታይ የሚገባ ነገር አይደለም። ግን ሰው በልቡ ታድሶ ወይንም ደግሞ በልቦናው ታድሶ በማይንዱ ሪኒውድ ሆኖ ካልተለወጠ በቀር ከእግዚአብሔር ፍቃድ ጋር ሁልጊዜ ስለሚጋጭ ራሱን ቢያቀርብም ሰልፍ ሰርቪስ ነው የሚሆነው፣ እግዚአብሔርን ማገልገል አይሆንም። ስለዚህ እዚህ ጋር 3 ቃሎች አሉ። በተለይ አንደኛው ልብ የሚለው ልብን መረዳት አለብን። ልብ ምንድን ነው? ሁለተኛው ነገር መታደስ ሪኒውድ መሆን ምንድን ነው? ከዛ ቀጥሎ ታደሱና ተለወጡ ስለሚል ስንታደስ ልባችን ሲታደስ የሚለወጠው ማንነታችን ፕሮባብሊ ኢንክሉዲንግ ከልባችን ተጨማሪ ሰፊ ሁለንተናችን ነው የሚለወጠው። ብዙ ጊዜ ሰዎች ጌታን ሲያገኙ ተለወጡ እንላለን። እውነት ነው።
ከዛ ግን ተመልሰው ሰዎች እንደገና ወደ ኋላ የተንሸራተቱ በሚመስል መንገድ እንደገና ያው ይሆናሉ። መጀመሪያ ላይ ሰዎች ጌታን በሚያገኙበት ጊዜ በዛ በመንፈስ ቅዱስ ደስታ ውስጥ በሚሆኑበት ጊዜ ዳግም የመወለድ ኤክስፒሪየንስ ውስጥ ሲሆኑ ብዙ ኦልድ ሃቢትስ ይተዋሉ። ባህሪያቸው ጥሩ ይሆናል፣ ኢንቴግሪቲ ይኖራቸዋል፣ ጸሎት ይወዳሉ፣ እግዚአብሔር ቃል ከቆዩ ሰዎች ልክ ይረዳሉ። መንፈስ ቅዱስ ከነሱ ጋር ውሎ የሚያድር ይመስላል። and all of a sudden ከተወሰነ ጊዜ በኋላ things start to be the same. why? እዚህ ጋር እንደገና ተለወጡ ይላል። ይህ መልእክት የተጻፈው ለክርስቲያኖች ከሆነ ክርስቲያኖች ሊለወጡ ይገባል ማለት ነው። የመጀመሪያው መለወጥ ስላልተለወጡ ሳይሆን በመንፈሳቸው ዳግም በሚወለዱበት ጊዜ ነገሮች ወደ ኦሪጂናል ኦርደሩ ይመጣሉ። ምን ማለት ነው? እሱ ሰዎች መንፈሳቸው ሕያው በሚሆንበት ጊዜ በመንፈስ ቅዱስ ኃይል በሚታገዙበት ጊዜ ያ ኃይል አዲሱ ዘር የእግዚአብሔር ኃይል መንፈስ ቅዱስ ያለበት ምን ያደርጋል? ነፍሳቸውንና ስጋቸውን መግዛት ስለሚችል ለተወሰነ ጊዜ ይላሉ። ከዛ ግን ያ መንፈስ አድጎ የእግዚአብሔርን ሀሳብ ኢማኔት እያደረገ በመገለጥ እና በእግዚአብሔር ሕይወት እየጠነከረ መጥቶ አእምሯችን፣ ስሜት፣ ፈቃዳችንና ሰውነታችንና ማንነታችን ሁሉ መምራት ካልቻለ እንደገና ኦርደሩ ሪቨርስድ ይሆናል። ይህ በጣም ቤዚክ ነገር ነው። መጽሐፍ ቅዱስ ሰዎችን በሶስት ነው የሚከፍለው። አንዱ መንፈሳዊ ሰው ነው፣ ሌላው ፍጥረታዊ ሰው ነው፣ መሀል ላይ ያለው ደግሞ ስጋዊ የሚባለው ክርስቲያን አለ። ፍጥረታዊ ሰው አንደኛ ቆሮንቶስ ላይ እንደሚናገረው የእግዚአብሔር ነገር አይገባውም ነው የሚለው፣ ሞኝነት ነው የሚለው። ምን ማለት ነው? እሱ አዳምና ሔዋን ከወደቁ በኋላ የሰው ልጅ መንፈሳዊነቱን ሉዝ ካደረገ በኋላ ፍጥረታዊ ነው፣ ነፍሳዊ ህይወት ነው የሚኖረው። ከእንስሳት ሊለይ የሚችልበት ምክንያት አእምሮ፣ ስሜትና ፈቃድ ስላለው የተወሰነ ሽርፍራፊ ህሊናም ስላለው ሮሜ ላይ እንደሚናገረው በህሊናቸው ሲካስ ስለሚል አቅመቢስ ህሊና ስላላቸው ነገር ግን ፕሪዶሚነንትሊ ኤዘር በአእምሯቸው ነው የሚመሩት ኦር በስሜታቸው ነው ወይም ደግሞ በጠንካራ ፈቃዳቸው ነገሮችን እያደረጉ የሚመሩ ሰዎች ይሆናሉ። ይሄ ምን አይነት ሰው ይባላል? ፍጥረታዊ ሰው ይባላል። መንፈሳዊ ነገር ምንም የለውም። በአእምሮ ራሽናሊ በስሜቱ ስሜታዊነት ባለው መንገድ ወይም ደግሞ በፈቃዱ የሚኖር ሰው። አንድ ሰው ግን በሚድንበት ጊዜ ምንድን ነው የሚሆነው? መንፈሱ ሕያው በሚሆንበት ጊዜ ኦል ኦፍ ሰደን የበፊቱ ኦርደር ይናጋል። አይታችሁ ከሆነ ህፃናት የተወሰነ እድሜ እስኪደርሱ ድረስ ሁሉ ነገር ይደረግላቸዋል አይደል? እንደውም አንዳንድ ቤት ከፍ ያሉት ልጆች ይቀናሉ። ልክ ከፍ ያሉ ክርስቲያኖች በአዳዲስ ክርስቲያኖች የጸሎት መልስ እንደሚቀኑት ማለት ነው። እኛ ድማ እጁ አስገብቶ ይጫወትብናል ለእነሱ ይመልስ እንጂ የሚሉ ሰዎች ለምንድን ነው? እሱ እያደግን ስንሄድ ልክ እንደ ናቹራሉ ኃላፊነት እንድንሸከም እግዚአብሔር ይፈልጋል። ጾም ጸሎት ይዘን ረጅም ጊዜ ታግለን በመንፈሳዊ ውስጥ አልፈን እንድናሸንፍ ይፈልጋል። እንደ ድሮ ባስነጠሰን ቁጥር መልስ አይመጣም። ስለዚህ ኦርደሩ ምንድን ነው? እሱ መንፈሳችን በመንፈስ ቅዱስ እየተኮተኮተ እያደገ የእግዚአብሔርን ሀሳብ ወደ አእምሯችን፣ ወደ ስሜታችንና ወደ ፈቃዳችን ሁሉ እያሰራጨ ሰው ከመጀመሪያው ሲፈጠር እንደነበረ መንፈሱ የበላይ ሆኖ ከእግዚአብሔር መንፈስ ጋር ያ መንፈስ ከመንፈሳችን ጋር ይመሰክራል እንደሚል። ከዛ በኋላ ግን ምንድን ነው የሚሆነው? ሰዎች መንፈሳዊ ነገር እየጣፈጣቸው ተሰጭተው አእምሯቸውን አይነካም፣ ፈቃዳቸው አይነካም፣ ስሜታቸው አይነካም። ከተወሰነ ጊዜ በኋላ ምን ይፈጠራል? የድሮ አእምሮ ወደ ቦታ ይመለሳል። የድሮ ስሜት ወደ ቦታ ይመጣል። የድሮ ፈቃድ፣ የኛ ፈቃድ፣ የእግዚአብሔር ሳይሆን የኛ ፈቃድ ወደ ቦታው ይመጣል። ስለዚህ ያ አእምሮ፣ ያ ስሜትና ያ ፈቃድ ከዓለም ጋር ብዙ የተነካካና ብዙ ፕሮግራም የሆነ ስለሆነ በቤተ ክርስቲያን ውስጥ ያለ ዓለማዊ ወደ መሆን እንመጣለን። ይሄንን ጳውሎስ ለቆሮንቶሶች እንዳላቸው እናንተ የሥጋ ናችሁ፣ ፍጥረታዊ ሰው ናችሁ፣ ክርስቲያን አይደላችሁም አላላቸው። ሥጋውያን ናችሁ።
ስጋ የሚለው ነገር ይሄ ቦዲ የሚለው ሰውነት የሚለው ሳይሆን ፍሌሽ የሚለው እዚህ ጋር ምንድነው እሱ ሲስተም ነው ነፍስ የሚመራው ክርስቲያን ማለት ነው በመንፈስ ቅዱስ አማካኝነት መንፈሱ ሕያው ሆኖ በመንፈሱ የሚመራ በመንፈስ የሚመላለስ ክርስቲያን ማለት ሳይሆን ነገር ግን በአእምሮ የሚመራ በስሜት የሚመራ በፈቃድ የሚመራ በራሱ ማንነት የሚመራ ስለዚህ ከእግዚአብሔር ጋር ግጭት ሲፈጠር የእግዚአብሔር ፈቃድ ይቀራል ማለት ነው ስለዚህ ጋር ታደሱ የሚላቸው ምንድነው እሱ የእግዚአብሔር ፈቃድ እንዲሆን አእምሯችሁ ስሜታችሁ ፈቃዳችሁ ወደ ምን መገረም በእግዚአብሔር ቃል በመንፈስ ቅዱስ አማካኝነት ሲንክሮናይዝ ማድረግ አለበት ማደግ አለበት መንፈሳዊ አእምሮ መንፈሳዊ ፈቃድ ለዚህ ነው ገላትያ 5 ላይ ምንድነው የሚለው እሱ መንፈስ በስጋ ላይ ስጋም በመንፈስ ላይ ምን ያደርጋል ይቃወማሉ ስለዚህ የምትወዱትን ልታደርጉ አትችሉም ድሮ የምትወዱት የሚባል ነገር የለም የምንወደው አንድ ነገር አሁን መንፈስ ሹክ ጸልይ ይላል ስጋ ደግሞ እንዴት ሲደረግ እንትና ቤት እኮ ልደት አለ ይላል መንፈስ ጨዋ ስለሆነ ከእግዚአብሔር መንፈስ ባህሪ ጋር የተዛመደ ማንነት ስላለው ተግዴለሽም ብጸልይ ይሻላል ይላል ስጋ ደግሞ በጣም እንትን ስለሆነ በጣም የአእምሮ ሰው ከሆነን 15 ሪዝን ያቀርባል ልደቱ እንዴት ጸሎቱ ለምን እንደሚደርስ ልደቱ እንዴት እንደሚያመጣል እነማን ሊኖሩ እንደሚችሉ ስለዚህ ብዙ ክርስቲያን በኃይል እጦት በአቅም እጦት ነው የሚኖረው መንፈሳችን እንደ ደባል ነው እኛ ውስጥ ያለው የእግዚአብሔር ነገር ይገባናል ታውቃለህ ለማድረግ አቅሙ የለም ስለዚህ እዚህ ጋር የሚለው ምንድነው እሱ መታደስ አለባችሁ አእምሯችሁ ምን መሆን አለበት ልብ ነው የሚለው እዚህ ጋር ልብ የሚለው ልብ ሲል መጽሐፍ ቅዱስ ምን ማለት እንደሆነ ትንሽ አነሳዋለሁ አንዳንድ ጊዜ አሳብ ይለዋል አማርኛው ላይ ማይንድ የሚለውን እንግሊዝኛው ስታነጻጽ አንዳንድ ጊዜ ልቦና ይለዋል አንዳንድ ጊዜ ልብ ይለዋል አንዳንድ ጊዜ አእምሮ ይለዋል አልፎ አልፎ ስሜት ይለዋል አንዳንዴ ነፍስ ይለዋል ነፍስ በሚልበት ጊዜ መጽሐፍ ቅዱስ ማንነታችን የኛ ዩኒክ የሆነው ማንነታችንን ነው ምናልባት ስሜትንም ፍቃድንም አእምሮንም ስብዕናንም ሁሉንም ያካተተ ስንሞት የማይሞተው ማንነታችን ቀጣዩ ዘላለማዊ ማንነታችን ነው ብዙ ጊዜ ልብ በሚልበት ጊዜ አእምሮን ማለቱ ሊሆን ይችላል ነጥሎ አንዳንድ ቦታ ላይ አሁን ለምሳሌ በልባችሁ መታደስ ተለወጡ የሚለው by the renewal of your mind ነው ሲኖኒመስ ነው አንዳንድ ጊዜ ግን ስሜትንም ይጨምራል አንዳንድ ጊዜ ፍቃድን ብቻ ነው ልብ የሚለው ልብ ጨከነ በሚለው ጊዜ አእምሮ ጨከነ ማለት ነው የፍቃድ ጉዳይ ነው በቃ ፍቃዴ ወሰንኩ ማለት ነው ስለዚህ ይሄ ልብ በሚልበት ጊዜ ፈቃድን ስሜትን ሀሳብን ወይም ደግሞ አእምሮንም የያዘ ነገር ነው በተለይ ዕብራውያን 4:5 ላይ ይሄንን ቅድም የስንጸልይ ያነሳው ሐሳብ ላይ ይሄንን ይገልጸዋል ስለ እግዚአብሔር ቃል ሲናገር ዕብራውያን 4:12 ላይ የእግዚአብሔር ቃል ሕያው ነው የሚሰራም ነው ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው ካለ በኋላ ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ እስኪለይ የሚል ሐሳብ አለው ልክ ጅማትና ቅልጥምን እንደሚለየው ነፍስና መንፈስን ድረስ ይወጋል የነፍስን ነገርና የመንፈስን ነገር ይገልጣል ከዛ ምን ይላል የልብን ምን ስሜትና ሀሳብ የልብ ናቸው እነዚህ ነገሮች ስሜት ኢሞሽን ነው እንደገና ደግሞ ሀሳብ የሚለው ማይንድ ነው ቅድም እንዳልኳችሁ አንዳንድ ጊዜ አእምሮ ይለዋል አንዳንድ ጊዜ ሀሳብ ይለዋል አንዳንድ ጊዜ ልብ ይለዋል ስለዚህ የልብን ሀሳብና ስሜት ይለያል ይላል ቅድም እንዳልኩት ወደ ነፍስ ስትመጡ ነፍስ ስብዕናንም ያዘለ ነው አንድ ሰው ነፍሳቶች ዳኑ ስለ ሰውን የሰውን ማንነት እውነተኛ ማንነቱን ነው የሚለው ይሄ ስለዚህ እዚህ ጋር ጳውሎስ ሮሜ ላይ የሚናገረው በልባችሁ መታደስ ተለወጡ የሚለው ስሜታችንን ይመለከታል ፍቃዳችንን ይመለከታል አእምሯችንን ይመለከታል በአንድ በኩል
እና ይህንን ዓለም አትምሰሉ። ስለዚህ ሮሜ 12 ይሄ በዚህ ዓመት ለኮንፈረንስ የያዛችሁት ሀሳብ የተቀበልነውን ደህንነት ዳግም የተወለድነውን ውልደት ወደ ምን ማምጣት ነው? ነፍሳችንም በዛ ህይወት ውስጥ እንድትወረስ ማድረግ ነው። አእምሯችንንም በዛ ደህንነት ውስጥ ማስወረስ ነው። ስሜታችንንም በዛ ውስጥ አላይን ማድረግ ነው። ፈቃዳችንንም ለዛ ማስገዛት። ምክንያቱም መጨረሻ ላይ ፈራሚው አእምሮ አይደለም፣ ፈራሚው ስሜት አይደለም፣ ፈራሚው ስብዕና ወይም ፐርሶናሊቲያችን፣ ፈራሚው ፈቃድ ነው አይደል? አንዳንዴ ስሜታችሁ ወደ ቀኝ መሄድ ይፈልጋል፣ አእምሯችሁ ደግሞ ወደ ግራ ይፈልጋል። ራሱ እኮ በነፍስ ውስጥ እኮ ስሜትና ሀሳብ ራሱ ይጋጫሉ አይደል? ነው እኮ አይደል? ራሽናሊ በአእምሯችሁ የምታስቡትና ኢሞሽናሊ በስሜታችሁ የምትወሰዱበት መንገድ ይለያያል። ስለዚህ ግጭት ይፈጠራል። መጨረሻ ላይ ማን ነው እሱ የሚወስነው? ፈቃድ ነው። አንዳንድ ጊዜ ልክ እንዳልሆነ በትክክል በአእምሯችን እየገባን ስሜታችን ስለሚያሸንፈን ፈቃዳችን ስሜታችን ተከትሎ ይሄዳል። አንዳንድ ጊዜ ደግሞ ስሜታችንን ይዘን አእምሯችን ሊያሸንፍ ይችላል። እዚህ ልብ፣ አእምሮ፣ ልቦና በምንልበት ጊዜ ያዕቆብ 1 ላይ እንደሚናገረው በጣም ኢንተረስቲንግ ቃል አለ። ያዕቆብ 1 ላይ ስለዚህ ስለ እግዚአብሔር ቃል ሲናገር አሁንም ምን የሚል ቃል አለ? እንግዲህ ኬዝ ቢልድ ስለማደርግ ማያያዝ ይመስላችሁ በጣም የሚያዝ ነገር ነው የማወራው። ትንሽ ታግሳላችሁ ማለት ነው። ያዕቆብ 1 ቁጥር 18 ላይ ምን ይላል? ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። በምን ወለደን? በእውነት ቃል። ይህንን ቃል አምነን መንፈሳችን ኩዊክን ሆኖ ኮንቪክትድ ሆነን ዳግም እንድንወለድ ያደረገን ቃሉ ነው። ከዛ ቀጥሎ የሚለውን ቃል እንድታዩ ነው የምፈልገው። ስለዚህ የተወደዳችሁ ወንድሞች ሆይ ሰው ሁሉ ለመስማት የፈጠነ ለመናገር የዘገየ ለቁጣ የዘገየ ይሁን፣ የሰው ቁጣ እግዚአብሔርን ጽድቅ አይሰራምና ይልና፣ ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ምን አድርጉ ይላል። አሁን ተወልደናል፣ ግን የተተከለ ቃል አለ። ዳግም እንድንወለድ ያመንነውን ቃል ምን አድርጉት ይላል? በየዋህነት ተቀበሉት። ምናችሁን ማዳን የሚችለው? ነፍሳችሁን። አእምሯችንን ማዳን ይችላል የእግዚአብሔር ቃል። ስሜታችንን ሪዲም ማድረግ ይችላል። ፈቃዳችንን ሪዲም ማድረግ ይችላል። ስለዚህ ክርስትና ማለት አንድ ጊዜ ድሎ ቁጭ ብሎ የመኖር ህይወት አይደለም። ፕሮግሬሲቭሊ የእግዚአብሔር መንፈስ ሁለንተናችንን እስኪወርስ ድረስ ተቀበሉ ይላል። ከዛ በኋላ ቃሉን የምታደርጉ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገው ቢሆን የተፈጥሮ ፊቱን በመስተዋት የሚያይን ሰው ይመስላል። ራሱን አይቶ ይሄዳል፣ ወዲያውም እንደሆነ ይረሳልና። ነገር ግን ነፃ የሚያወጣውን ምን የሚያደርገውን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው ሁሉ የተባረከ ወደ ፍጹም በረከት ውስጥ እንድንገባ የሚያደርገን ይሄው ቃል ነው። ከተወለድን በኋላ ይሄ ቃል ስራውን አያቆምም። it still continues ውስጣችንን ለመስራት። ስለዚህ አሁን በዚህ ሮሜ 12:1 ላይ በልባችሁ መታደስ ተለወጡ ሲባል የሚታደሰው ሪኒውድ የሚሆነው አእምሯችን፣ ስሜት፣ ፈቃዳችን ወይም ልባችን ነው። ማደሻው ቃሉ ነው። ያንን ቃል ተጠቅሞ መንፈስ ቅዱስ ወደ ጥልቅ እየገባ አእምሯችንን ከውስጡ ያለውን ቫሊዩ ሲስተሙን፣ ፓተርኖቹን፣ ላይፋችንን ራን የሚያደርጉትን ነገሮች ሁሉ ከአዳምና ከሔዋን ይምጣ ወይም ደግሞ ከካናዳ ይምጣ ግዳዩ አይደለም። የእግዚአብሔር መንፈስ እየገባ ሁሉንም ነገር ምን ያደርጋል? በቃሉ አማካኝነት እየቆረጠ ያወጣል። ሰዎች ኮሚትድ ቢሆኑ ለመታደስ የእግዚአብሔር መንፈስ ቃሉን ተጠቅሞ የእግዚአብሔር ፍቃድ 100% አላይን እስኪያደርጉ ድረስ ከእግዚአብሔር ፍቃድ ጋር የማይመሳሰለውን ነገር ሁሉ እየቆረጠ የእግዚአብሔር ፍቃድ የሚመስለውን ነገር ደግሞ ፕላንት እያደረገ ይለውጣቸዋል። ሐዋርያት እኮ እንደዛ አልነበሩ። አሁን እንፈልጋለን ወይ ነው ማለት የእግዚአብሔር ቃል በጣም ዲፕ ይገባል። እዚህ ጋር ለዚህ ነው
ነፍሳችሁን ማዳን ይችላል። አእምሯችንን ማዳን ይችላል። ስሜታችንን ማዳን ይችላል። አንዳንድ ሰው የስሜቱ ቪክቲም ነው። ለቁጣ፣ ለሐዘንም፣ ለደስታም፣ ለግርምትም ለሁሉም አይነት ስሜት የተጋለጠ ነው። ለቅናትም ፍቅርን እንኳን በትክክል ማንድል ማድረግ አይችልም። ያንንም የእግዚአብሔር ቃል በመንፈስ ቅዱስ አማካኝነት ይቀርጻል። ስለ መታደስ ትንሽ ልንገራችሁ። ይህን የገዛችሁት እንደፈለጋችሁ አድርጋችሁ በራሳችሁ ፕሮግራም ትቀይሩታላችሁ አይደል? አሁን ቸርች ስለምትፈልጉ ይሄ ቤት መጀመሪያ የሰሩ ሰዎች ቸርች ባያደረጉትም ቸርች አድርጋችሁ ትቀይሩታላችሁ። የበፊት ቸርቻችሁን ለምን ለቀቃችሁ? ኪራይ ስለሆነ። ስለዚህ አሁን የኪራይ ኑሮን እግዚአብሔር አይፈልግም ማለት ነው እንዲሁ በእናንተ ቋንቋ። ስለዚህ ኦንድ መሆን መታደስ ነው ማለት ነው። አንዳንዴ ሲጠብ እናሰፋለን፣ ኳሊቲ ሎ ሲሆን ኳሊቲውን እንጨምራለን። ፋንክሽኑ ለምንፈልገው ካልሆነ ፋንክሽኑን እንዲመስል አድርገን እንቀይራለን። ማደስ የሚለው ነገር ከፐርፐዙ ጋር ይሄዳል። እና እግዚአብሔር ለእኛ ኤፌሶን 2:10 ላይ እንደሚናገረው ኦልሬዲ ፕላን ያደረገው ነገር ስላለ እሱን እንድንመስል መዶሻና ሚስማሩን መጥረቢያውን ይዞ ይመጣል ማለት ነው። በቃሉ ሰይፉን ይዞ አእምሯችን እሱን እስኪመስል ድረስ ያድሰዋል። ከዛ በምን ይለካዋል? በትዳራችን ይለካዋል፣ በስራችን ይለካዋል፣ በአኗኗራችን በብዙ ቦታ ላይ እስኪመጡ ትንሽ ከተዛነፈ እንደገና ይመጣና እሱን ያስተካክል። ያንዳንድ ሰው አይምሮ በጣም መጥበቡ ስለሆነ ችግሩ እግዚአብሔር ሰፋ ያደርገዋል። ምሳሌ 4:23 ላይ ሄዳችሁ ስታዩ የእግዚአብሔር ቃል ምን ይላል? አጥብቀህ ልብህን ጠብቅ ይላል። ለምንድን ነው? ህይወት መውጫ በማለት ነው። የህይወት መውጫ ህይወትን የተመለከቱ ዲሲዥኖች ሁሉ ኢሹድ የሚሆኑት ከዛ ነው። ኢሹስ ኦፍ ላይፍ ካምስ ፎርዝ ፍሮም ኢት ነው የሚለው። ምን ማለት ነው? እሱ እናስባለን፣ በስሜታችን ኤክስፒሪየንስ እናደርገዋለን፣ በፍቃዳችን እንፈርማለን። ህይወታችን የተመለከተው ጉዳይ ሁሉ ከልባችን ስለሚወጣ ልብህን የወሰደ አንተን ወሰደ ማለት ነው፣ ወይም እኔን ወሰደ ማለት ነው። ስለዚህ በጣም ሪስኪ የሆነ ክርስትና ማለት ምንድን ነው? ባልታደሰ ልብ የሚኖር ክርስትና፣ እግዚአብሔርን በማይመስል ልብ በሚል ከእግዚአብሔር ፍቃድ ጋር ላይ ባላረገ ልብ የምንኖረው የሆነ ቦታ ላይ እንወሰዳለን ማለት ነው። ስለዚህ የህይወት ጉዳይ ሁሉ የሚወጣው ዴስቲኒ እና ቤታችን የሚወሰነው በልባችን ከሆነ ልባችንን እግዚአብሔር ያድሰው አያድሰው? The greatest commandment ከትእዛዞች ሁሉ የምትበልጠው ትእዛዝ የቷ ነች ተብሎ ኢየሱስ ክርስቶስ ጠይቆ የመለሰው መልስ ምንድን ነው? እስራኤል ሆይ ስማ፣ ጌታ አምላክህ አንድ ነው፣ እርሱን በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ኃይልህ፣ እሱም ነፍስህ ይላል። አንደኛው ግን ምን አልክ? ውደድ። አክቹዋሊ አምልኮ ራሱ ከልብ ጋር የተያያዘ ነገር ነው። ትልቁ ትእዛዝ የሚደረገው በልብ ከሆነ በሀሳብ ወይም በማይንድ ከሆነ ነፍስም የሚለው ብዙ ከሱ ያራቀ ከሆነ ነፍሳችን መታደሱ ከእግዚአብሔር ጋር ላለን ግንኙነት ቁልፍ ነው። ምሳሌ 23:7 ላይ ደግሞ ሌላ የሚገርም ቃል አለ። በልቡ እንዳሰበ እንዲሁ ነውና ብሎ ሌላ ሀሳብ ይናገራል። ሰው ከልቡ ሊበልጥ አይችልም። የማንነታችን ቁመትና ልክ ያለው ልባችን ላይ ልባችን ከተበላሸ እኛ ተበላሸን ማለት ነው። ልባችን ካነሰ እኛ አነስን ማለት ነው። ልባችን ከቆሸሸ እኛ ቆሸሽን ማለት ነው።
ስለዚህ ልብን ማሳደስ ማለት ማንነትን ማሳደስ ነው። ልብ ሲለወጥ የሰው ልጅ ተለወጠ ይባላል። ሌላው ኤርምያስ 17 ቁጥር 9 ላይ ናችታው ይህ ሰው ልብ ከሁሉ ይልቅ ተንኮለኛ ነው ማንስ ያውቀዋል ይላል። እንግዲህ አማርኛ ተንኮለኛ ነው የሚለው እንግሊዝኛ ላይ ናችታው ዲሲትፉል ነው የሚለው ምን ማለት ነው? የሰው ልብ ባለቤቱን እንኳን የማታለል ችሎታ አለው። በእኛ በሳይኪያትሪ ሳይኮሎጂ ቋንቋ ዲፌንስ ሜካኒዝምስ ነው የምንለው እና በተረት ደግሞ ሊበሉ ያሰቧትን አይምሯችን የሆነ ነገር ከፈለገ እኛን የማሳመን ችግር የለበትም። ሺህ ሪዝን አቅርቦ ጥላሸቱን ኖራ ማስመሰል ይችላል። ማንስ ያውቀዋል? እኔ እግዚአብሔር ግን ምን ይላል? ልብን እመረምራለሁ። ስለዚህ አሁን ልባችን መታነሱ በዋናነት ለእግዚአብሔር ብቻ የሚጠቅመው እንዳይመስለን ነው፣ ለእኛም ይጠቅመናል። አብዛኛው በሕይወታችን ያሉ ችግሮች እኮ የራሳችን ልብ እያታለለ ነው። ልቡ አታሎት የማያውቅ ሰው አለ እዚህ ውስጥ? አብዛኛው ምናልባት ከ50% በላይ በሴጣን የምናሳብበው የገዛ ልባችን ያታለለን ሊሆን ይችላል ብዬ እፈራለሁ። የእኛ አእምሮ የእኛ ልቦና በጣም ዘዴኛ ነው። ምክንያቱም የጥፋቱ ውሃ ሲመጣ እግዚአብሔር ያለው ምንድን ነው? የሰው ልብ ሀሳብ የልቡ ምኞት ሁል ጊዜ ክፉ እንደሆነ እግዚአብሔር አየ ሰውን በምድር ላይ በመፍጠሩ። እግዚአብሔር ይሄንን ልብ ነው ማደስ የሚፈልገው። በጣም እንዳታዝኑለት ነው። ይህን ያህል በጣም እንደው አንዳንድ ጥሩ ቤት ለማሳደስ ስታፈራርሱ ይሄን የመሰለ ቤት ምናምን ይህን ያህል ይሄን የመሰለ ልብ የሚባልም የለም። እንደው በጣም አዝናችሁ ይህን ነገር አስቤበት ነገ እመጣለሁ። የሰው ልብ ክፉ ነው ማለት ክርስቲያን ስለሆነ ነው። እኛ ክርስቲያኖች ነው ቤተክርስቲያን ውስጥ የሚደረጉትን ነገሮች ካያችሁ በኋላ ጣታችሁን ወደ ሌላ ሰው መጠቆም ያስፈልጋል። እኛ ራሳችን እግዚአብሔር ካላደሰን በጣም አስቸጋሪ ሰዎች። ስለዚህ እግዚአብሔር ያድሰን። እንደውም ለምን ለዋካ አድሰን እንደው አድሰን ኤርምያስ ተስፋ ነው ያለው። ምንድን ነው ያለን? እንደ ቀድሞ ዘመን አዲስ ዘመናችን ሲል እኮ እኛን ማለቱ ነው። እግዚአብሔር ይለውጣል። አዲዩ ይዋጣ። አሁን እናንተ እንዳላችሁት ቶሮንቶም ችግር አይጠፋም ማለት ነው። ብዙ ነው የባሰው። እግዚአብሔር ይለውጣል ማለት የመታደስ ዘመን ይሁን። እግዚአብሔር አዲስ ዘመናችን ማለት ነው። ካሌንደር አያድስም። እግዚአብሔር ዘመንም አዲስ ሲፈልግ ልብ ነው የሚያድሰው። ቤተሰብም አዲስ ሲፈልግ ልብ ነው የሚያድሰው። ቤተክርስቲያንም አዲስ ሲፈልግ ልብ ነው የሚያድሰው። አገርም አዲስ ሲፈልግ ልብ ነው የሚያድሰው። ትውልድም አዲስ ሲፈልግ እግዚአብሔር ልብ ነው የሚያድሰው። ከዚህ በጣም ሩቅ አትሂዱ። ወደ ራሳችን ልብ እግዚአብሔር ያመልክተን። ለዚህ ነው የእግዚአብሔር ቃል መክብብ ላይ ምን ይላል? የጻድቅ ዓይን በራሱ ላይ ነው ይላል። እንግሊዝኛው ላይ ምን ይላል? ወደ ውስጥ ነው። የራይቸስ የሆነ ሰው ዓይኑ የሚያየው ወደ ውስጥ ነው፣ ወደ ውጭ አይደለም። ዛሬ ብዙዎቻችን የሚያየው የብዙ ሰዎችን ችግር ለማየት ዓይናችን ችግር የለበትም። ወደ ውስጥ የሚያየን ያለው ሰው ብዙ የለም። እዚያም በዚህ በልብ እድሳት ውስጥ እግዚአብሔር ወደ ውስጥ ነው የሚያሳየን። በቃ እግዚአብሔር እሱን ንቀለው፣ እሱንም ቁረጠው፣ እዛ ጋርም ቀባው፣ እዚህ ጋር ማፍርሰው፣ እዚህ ጋር ማስፋው እንድንል እግዚአብሔር ይርዳል። ኢሳይያስ 29 ላይ ምን ይላል? ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ የራቀ ነው። እግዚአብሔር የሰውን ልብ ያያል። ልክ ምንድን ነው እሱ የሚለው? ብር ሲልቨር በሚዛን እንደሚመዘን እግዚአብሔር የሰውን ልብ ይመዝናል ይላል። እግዚአብሔር ልብን መመዘን ይችላል። ልባችን ይሄ ሕዝብ ልቡ ከኔ ምንድን ነው ይላል? ሩቅ ነው። የእኛ ልብ መታደስ ማለት አንዳንድ ጊዜ መቅረብ ማለት ነው። ከራቀበት ከኮበለለበት ከሄድንበት ስንመጣ ታደስን ይባላል። አንደኛ ቆሮንቶስ 14:20 ላይ ደግሞ ምን ይላል? በአእምሯችሁ ሕፃናት አትሁኑ ይላል። በአእምሯችሁ የበሰላችሁ ሁኑ።
ለክፉ ነገር ነው እንጂ ሕፃን ልትሆኑ የተፈለገው በአይምሮ ደግሞ ኢሜቹር አትሁኑ። በጣም ብዙ ነገሮች ላይ ክርስቲያኖች ማቹሪቲ ያንሰናል። ማደስ ማለት እግዚአብሔር ወደ ብስለት እንድንመጣ መንገዱን በሕይወታችን ውስጥ ሲከፍት ነው። እኔ ጋር ነው። እሺ፣ አረ ጥሩ ነው። ድምፄን ታድስልኝ ነው። ክርስቲያኖች ብዙ ብንቆይም አእምሯችን ራሱን አያሳድግም። እድሳት ማለት ማደግ ነው። ቤዚክ የሆኑ አንዳንድ ጊዜ በውጭ ያሉ ሰዎች በአእምሯቸው የተሻሉ ሆነው ይገኛሉ በብዙ ነገር ላይ። እዚህ ከመጽሐፍ ቅዱስ ላይ ሁለት ሰዎችን ላንሳና አንደኛ ሳሙኤል ምዕራፍ 25 ላይ አንድ ቤተሰብ እንድናይ እፈልጋለሁ። ይሄ አንደኛ ሳሙኤል ምዕራፍ 25 ላይ ያለ ቤተሰብ ታውቋቸዋላችሁ። ባልና ሚስቶች ናቸው። በማኦን የተቀመጠ አንድ ሰው ነበር ይላል ቁጥር 2 ላይ። ከብቱም በቀርሜሎስ ነበረ፣ እጅግ ታላቅ ሰው ነበረ። በሏ ምን አይነት ሰው ነበር? ታላቅ ሰው ነበረ። በእርሱም 3000 በጎችና 1000 ፍየሎች ነበሩት። 3000 በግ ያለው ሰው አለ እዚህ? ኦፍኮርስ የለም። በዛን ጊዜ እንግዲህ ብዙ ነው። ያው በበጋ ይለካም የዛሬ ሀብት ሚሊዮነር ነው በጊዜው። የሰውየው ስም ናባል፣ የሚስቱ ስም አቢጊያ ነበረ ይላል። ከዛ ስለ ሴቲቱ ይናገራል። የሴቲቱ አእምሮ ታላቅ፣ መልኳም የተዋበ ነበር ብሎ ሰውየው ግን ባለጌ ነበረ፣ ግብሩ ክፉ ነበር። ስራው ማለት ነው። ግብር ማለት ስራ ማለት ነው። እና የካሌብ ወገን ነው ይላል። የደህና ሰው ዘመድ ነበር መሰለኝ። ምን አይነት ሰው ነው ይላል? ባለጌና ግብሩ ክፉ ነው። ከዳዊት ዘንድ መጥተው ያግዟቸው ስለነበረ በጫካ ያሉ የዳዊት ሰዎች የእሱን እረኞች እንደው በጎችን ሲሸልት እንደሸለተ ሰምተው ትንሽ ነገር ላክልን ሲሉት ሰድቦ አባረራቸው። ስለዚህ ሰራተኞቹ ወደ እሱ ሳይሆን ወደ ሚስቱ ሄደው ቁጥር 14 ላይ ዳዊት ለእኛ ጥሩ ሰው ነበረ፣ ብዙ ነገር አድርገውልናል፣ ዛሬ ሰዎች ልኮ ነበር ብለው ቁጥር 17 ላይ ምናምን ስለዚህ በጌታችንና በቤቱ ላይ ክፉ እንዲመጣ አወቁ ብለው እርሱ ምናምንቴ ሰው ስለሆነ ማንም ሊናገረው አይችልምና የምታደርጉ ማለት ምን አይነት ነው? የገዛ ሰራተኞቹ አሽከሮቹ ምን አይነት ሰው ነው ያሉት? ምናምንቴ ታላቅ ሰው ታላቅ ምናምንቴ ማለት ምንድን ነው ያሉት? ማንም ሰው ሊያናገሩ አይችልም። ምንም ራሽናሊ ቁጭ አድርጎ ሊያወሩት አይችሉም። ባለጌ ነው፣ ይሳደባል፣ ይማታል። እና አንቺ አይምሮሽ ትልቅ ነው እንግዲህ ለምን እንዳገባሽው ባናውቅም ለምንም አድርገሽ ብቻ ሌሎች አንዳንድ ጊዜ ይገርማል። እሷም ዳዊት ጋር ሄዳ ስታናግረው ቁጥር 25 ላይ በዚህ ምናምንቴ ሰው በናባል ላይ ጌታዬ ልቡን እንዳይጥል እለምናለሁ ብላ ስንፍና አድሮበታል። ምን አይነት ሰው ነው የምትለው ሚስቱ? ስንፍና አድሮበታል። ባለጌ ነው፣ ምናምንቴ ነው፣ ግን ታላቅ ሰው ነው፣ ግን ሀብታም ነው። የእሷ አይምሮ ደግሞ ምንድን ነው? ታላቅ ነው። ዳዊት ምን ይላታል? ይህንን ነገር በጣም ይገርማችሁ። ከዳዊት ጋር ያደረገችውን አርጊውመንት ስታነቡ ምን አይነት አይምሮ እንዳለት ራሽናላይዝ አደረገች ከዳዊት ጋር። ሌላው ቀርቶ አሁን ይህ ሁሉ ጉልበት የተሰጠህ የእግዚአብሔር ጦርነት እንድትዋጋበት ነው እንጂ ምሳል ተላከልኝም ብለህ በየሰፈሩ እየገባ ሰው ልደበል ስትለው ዳዊት ራሱ
ምን አላት? ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን። ወደ ደም እንዳልሄድ በእጄም በቀል እንዳላደርግ ዛሬ ከለከለኝ። አእምሮሽ የተመሰገነ። ፋይናሊ አእምሮ አፕሪሼት የሚያደርግ ሰው። አንድ ሰው በአእምሮ ከተበላሸ ምን ታደርጉታለህ? በምን በኩል አክሰስ ታደርጉታለህ? ለዚህ ነው እግዚአብሔር የሰውን ልብ ሀሳቡን አይቶ በጣም ከትልቅ ሰውን ለማጥፋት የወሰነ። ምክንያቱም የሰው ልቡ ከተበላሸ፣ ለዚህ ነው በመዝሙረ ዳዊት ላይ አእምሮ የሌለው ክቡር ሰው ምን መሰለ ይላል? እንደሚጠፉ እንስሶች መሰለ። ሰው አእምሮ ከጠፋ ሰው መሆኑ ያልቃል። ስለዚህ ቁጥር 38 አካባቢ ስትሄዱ ድግሱ ካለፈ በኋላ ነገሩን ስትነግረው ልቡ በውስጡ ሞተ፣ እንደ ድንጋይም ሆነ። ከ10 ቀንም በኋላ እግዚአብሔርን ባለ ቀሰፈው፣ እርሱም ሞተ ይላል። ይሄ ትልቅ ሰው አብሮ እግረ መንገዱን ትልቅም ነው ባለጌም ነው። ዳንኤል ምዕራፍ 4 ላይ ስትሄዱ ደግሞ ሌላ በጣም የሚገርም ትልቅ ሰው ታያላችሁ። ምን እንድናይ ነው? ሰው አእምሮ ሲቀነስ ምን እንደሚመስል እንድናይ ስለምፈልግ ነው። አእምሮ አንድን ነገር ቫሊዩን ለማወቅ ቀንሳችሁ ከዛ ውጭ ያንን ነገር ማየት ነው። ዳንኤል ምዕራፍ 4 ላይ ናቡከደነፆር ህልም ካየ በኋላ ህልሙን ሲተረጉምለት ዳንኤል ነው የምናየው። ካየው ህልም ውስጥ ቁጥር ምዕራፍ 4 ቁጥር 16 ላይ ምን የሚል ቃል አለ? ልቡ ከሰው ልብ ይለወጥ፣ የአውሬም ልብ ይሰጠው፣ 7 ዘመናትም ይለፉበት ይላል የሚል ነገር ሰምቷል ሲባል፣ ከዛ ይሄ ነገር በናቡከደነፆር ላይ ደረሰ ይላል። ቁጥር 33 ላይ ማላነበው እናንተ አብቡት ወይም አንብባችሁታል ብዬ ስለማስብ ነው። በዚያ ሰዓት ነገሩ በናቡከደነፆር ላይ ደረሰ። ጠጉሩ እንደ ንስር ጥፍሩም እንደ ወፎች እስኪረዝም ድረስ ከሰዎች ተለይቶ ተሰደደ። እንደ በሬ ሳር በላ፣ አካሉም በሰማይ ተረሰረሰ ይላል። በነገራችን ላይ ሰዎች በአንዳንድ ጊዜ በጣም ሲቪር በሆነ ሜንታል ኢልነስ ውስጥም ገብተው አእምሯቸው ኮምፕሊትሊ ዋይፕድ አውት ሲሆን ሰውነታቸው ላይ ሁሉ ሜጀር ቼንጅ ታያላቸው። አንድም ሰልፍ ኬር ስለማድረግ ስለማይ ሰዎች ሰልፍ ኬር እና ሰልፍ ኮግኒዘንት የምንሆነው ራሳችን የምናውቀው ራሱ አእምሮ ስላለን ሰልፍ ኮንሽስ ስለሆንን ነው። እና እዚህ ጋር ምን ይላል? ዘመኑ ከተፈጸመው በኋላ ቁጥር 34 ላይ እኔ ናቡከደነፆር ዓይኔን ወደ ሰማይ አነሳሁ፣ አእምሮዬ ተመለሰልኝ፣ ልዑሉም ባረኩ፣ ለዘላለም የሚኖረውን አመሰግንኩ፣ አከበርኩት። ግዛቴ የዘላለም ግዛት ነውና መንግስቱም ለልጅ ልጅ ነውና በምድርም የሚኖሩ ሁሉ እንደ ምናምን ይቆጠራል። በሰማይ ሰራዊት በምድርም ላይ በሚኖሩ መካከል እንደ ፈቃዱ ያደርጋል። እጁን የሚከለክላት ወይም ምን ታደርጋለህ የሚለው የለም ካለ በኋላ የሚገርም ነው። በዚያ ጊዜ አእምሮዬ ተመለሰልኝ፣ ለመንግስቴም ክብር ግርማዬና ውበቴ ወደ እኔ ተመለሱ። አማካሪዎችና መኳንቶቼ ፈለጉኝ፣ በመንግስቴ ውስጥ ጸናው፣ ብዙ ክብር ናቡከደነፆር በጣም ዋይዝ የሆነ ሰው ነው። ዓለምን የሚገዛ ሰው ነው። እግዚአብሔር ናቡከደነፆር ጋር ግብግብ አእምሮ ልክ ሲወሰድበት ምን ሆነ? ሊትራሊ ነው እንስሳ ይሆን። አእምሮ የሌለው ሰው ክቡር ሰው የሚጠፉ እንስሶችን መሰለ የሚለው ዳዊት መዝሙር ማሳመሪያ አድርጎ የጻፈው አይደለም። ኢትስ ትሩ። ለዚህ ነው አጥብቀህ ልብህን ጠብቅ የሚለው። ሮሜ 1 ላይ ለማይረባ አእምሮ አሳልፎ ሰጣቸው የሚለው ለሰው ትልቁ ቅጣቱ እግዚአብሔር የአእምሮውን እንትን ሲያጣ ነው ሰው።
ኤፌሶን ላይ ሲናገር ጳውሎስ ምዕራፍ 4 ላይ ቁጥር 17 ላይ እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ ላለው በጌታም ሆኜ እመሰክራለሁ። አሕዛብ በምንድን ነው የሚመላለሱት ይላል? በአእምሯቸው ከንቱነት እንደሚመላለሱ። ስለ አእምሮ ከንቱነት ሲናገር ይላል እነርሱ አንደኛ ባለማወቃቸው ጠንቅ። በምን ጠንቅ? ሁለተኛ በልባቸው ደንዳናነት ጠንቅ። ሁለት ነገሮች፣ አንደኛው አለማወቅ አእምሮን ከንቱ ያደርጋል። ሁለተኛ ደግሞ እንቢተኛነት፣ እያወቁ እምቢ። ደንዳናነት ማለት ኢግኖራንስም አሮጋንስም ያው ነው። በእነዚህ ጠንቅ ምን ሆኑ ይላል? ልቦናቸው ጨለማ፣ አእምሯቸው ዳርክ እንደሆነ እያወቁም ደንዳና የሆኑት ባለማወቅም ኢግኖራንት የሆኑት ምን ሆኑ ይላል? ልቦናቸው ጨለመ። ከዚህ የተነሳ ከእግዚአብሔር ሕይወት ራቁ፣ ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፎ ሰጡ ካለ በኋላ እናንተ ግን ክርስቶስን እንደዚህ አልተማራችሁትም፣ በእርግጥ ሰምታችሁታል፣ እውነትም በኢየሱስ እንዳለ በእርሱ ተምራችኋል እያለ ይናገራል። አሮጌውን ሰው አሰግዱ፣ በአእምሯችሁ መንፈስ በሏ ታደሱ። አእምሯችሁ ምን ይሆን? ይታደስ። አሁን እንግዲህ ይሄ ለዳኑ ሰዎች የተጻፈ ነው። እንደነዚህ አሕዛብ እንዳትሆኑ ሲል መሆን ይቻላል ማለት ነው። አሁን አንዳንድ ጥያቄዎችን ልጠይቃችሁን አልጨርስ። ዛሬ መቼ ነው መጨረሻ ስለ አእምሯችሁ ያሰባችሁት? መቼ ነው መጨረሻ ስለ አእምሯችሁ ለማወቅ ያነበባችሁት? ስለ ስሜታችሁ ስሜት ምንድን ነው? አእምሮ ምንድን ነው? ፈቃድ ምንድን ነው? በጣም ብዙ የተጻፉ ሊትሬቸሮች አሉ። በነገራችን ላይ በክርስቲያንም በሌላው ቁጭ ብላችሁ አንበባችሁ ታውቃላችሁ? ተወያይታችሁ ታውቃላችሁ? ቃል መተን እንዘምራለን፣ ቃል እንካፈላለን። ነገር ግን እዚህ ጋር ስንመለከት ስለ አእምሮ ስናይ፣ ስለ አእምሮ መታደስ ስናይ የእግዚአብሔር ፍቃድ የምናውቅበት እግዚአብሔርን የምንመስልበት ብዙ ትልልቅ ቁልፍ ነገር ያለው አእምሯችንን እንዴት ነው እሱ የሚታደሰው? ምንድን ነው የሚደረገው ፕራክቲካሊ? መቼ ነው ለመጨረሻ ጊዜ ስራዬ ብላችሁ ጾምና ጸሎት ጊዜ ወስዳችሁ አሁን ስለ አእምሮ የምጸልይበት ጊዜ ነው? ስለ ልጆቻችሁ አእምሮ ትጸልያላችሁ? ስለ መሪዎች አእምሮ እንጸልያለን? መጸለይ ብቻ አይበቃም። ሌሎች ብዙ አእምሮን ለመደስ እግዚአብሔር የሰጠን ዲስፕሊኖች አሉ። ምንድን ናቸው ብላችሁ ጠይቃችኋል? ከምታገኙት ገንዘብ ለቤት፣ ለምግብ፣ ለልብስ፣ ለሁሉ ይወጣል። ለአእምሮ ስንት ታወጣላችሁ? እንደ ቤተክርስቲያን ስታቅዱ መሪዎች የህዝቡን አእምሮ ለማደስ ተብሎ የሚደረግ ነገር አለ። ኮንሽስ ነን። መጽሐፍ ቅዱስ በጣም ስለ አእምሮ ብዙ ያወራል። ልብ ብላችሁ ሰርች ብታደርጉ ሁሉ ነገር ስለ ልብ የሚያወራ ነው የሚመስለው። ስለዚህ አሁን ምንድን ነው እሱን የማነሳበት 4 ቀን ቁልፍ ነገሮችን ካነሳም በኋላ የ1 ዓመት ፕሮጀክት የዕድሜ ልክ ፕሮጀክት ነው አሁን የምናወራው እንጂ ለ4 ቀን ኤክሳይትድ ሆናችሁ አእምሮ የሚገርም ነገር ነው በጣም ደስ የሚል ዕቃ ነው ምናምን ብላችሁ እንድታቆሙ አይደለም። ያ ሀብቱ ይሄ ቤት ለመታደስ ስንት ጊዜ ይፈጃል? ስንት ብር ይወጣበታል? በጣም ብዙ። እና ይሄኛው ቤት የሚሰራው እኮ ለአእምሮ ጋራዥ እንዲሆን እንጂ ቤቱ በራሱ እንዳይደለም። አሁን ለጋራዥ ሁሉ ከወጣችሁ በኋላ ውስጡ ለሚሰራው ምንድን ነው የምታደርጉት? ሲምፕሊ ለምሳሌ ማታነቡ ከሆነ አእምሯችሁን ለማደስ እግዚአብሔር በጣም ይቸገራል። ብዙ ሰው መጽሐፍ ቅዱስ አያነብም፣ ብዙ ሰው ጋዜጣ አያነብም፣ ብዙ ሰው መጽሐፍ አያነብም። ተለምደን ሶሻል ሚዲያ ነው የምናነበው። በሶሻል ሚዲያ የሚታደስ አእምሮ የለም። ባለፈው 1 ወር ውስጥ 1 መጽሐፍ ጨርሶ ያነበበ ሰው፣ 1 ሙሉ መጽሐፍ ያነበበ ሰው ከፍ አድርጎት አትፈሩ። ያላነበቡት እንዲያፍሩ እናንተ ከፍ ኦኬ። እዚህ በጣም ብዙ ሰው አለባችሁ ማለት ነው። ባለፈው 1 ዓመት ውስጥ መጽሐፍ ቅዱስን ጨርሶ ያነበበ
በአጠቃላይ መጽሐፍ ቅዱስን አንድ ጊዜ ሙሉ ለሙሉ ያነበበ ሰው እጁን ያሳያል። ሙሉ አንድ ሙሉ አንብቤዋለሁ። እዚህ ያላነበበው ሰው ሁሉ አለ ማለት ነው። እንግዲህ እግዚአብሔር በመልአክ ነው የሚያድሰን እንጂ በሌላ ነገር እንዴት አድርጎ እንደሚያድሰን አላውቅም። ስለዚህ ምን ማለት ነው? እሱ ሪሊ ሲሪየስ ካልሆናችሁ ትምህርቱ አይጠቅምም ማለት ነው። Are you going to do that? ጸሎት ከብዙ ዲሲፕሊኖች አንዱ ብቻ ነው። በጸሎት ብቻ አይታደስም። እግዚአብሔር ጳውሎስ ይጨርሰው ነበር። ጸልዩ በቃ እግዚአብሔር ራሱ ሌሊት መጥቶ ቢሆን በሕልማችሁ ያድሰዋል ይል ነበር ነው። በጸሎት የሚሰራ ስራ ሌሎች ብዙ ስራዎች አሉ። አይምሯችን እንዲታደስ ከቴክስት እና ከኢሜይል ውጪ 10 ገጽ ጽፎ የሚያውቅ በቃ በዚህ ጉዳይ ላይ ልጻፍ ብሎ ሪሰርች አድርጎ 10 ገጽ የጻፈ ሰው ከፋር ብዙ አትፍሩ። እንዲ ያልጻፉ ይፍሩ እንጂ እናንተ መስፍሩ። እግዚአብሔር መጽሐፍ ከጻፈን እሱ ስለማያውቅ እኛ ልንጽፍ ይገባል። የምትጽፉት እንዲታተም እንዲነበብ እንዲሸጥ ሳይሆን መጽሐፍ አይምሮ ላይ ትልቅ ይፈጽ። ጳውሎስ ሊሞት ለሞሞቻዬ በቅርቡ ሞታለሁ ብሎ ሁለተኛ ጢሞቴዎስ ላይ ብርድ ስለሆነ ልብሱን ብቻ ላግልኝ ምናምን ነው የሚለው። መጽሐፎቹ በጣም ስለሚያስብል ያደርግለታል። ሊሞት አይደል እንግዲህ በዛ ላይ ብዙ አብሯል፣ ብዙ ጽፏል። ኖ ሰው እስኪሞት ከበላ እስኪሞት ያደርጋል። ስለዚህ አሁን በዚህ ኮንፈረንስ ላይ እኔ አስደስቻቸው አይደለም። you are going to be framed, you are going to do things, otherwise እግዚአብሔር ምንም ሊያደርጋችሁ አይችልም። ትፈልጋላችሁ ወይ ነው ጥያቄው። ሲሪየስሊ መለወጥ ከፈለጋችሁ እግዚአብሔር በጣም ሚራክል ያደርጋል። ግን ስታነቡ ነው ሚራክል የሚያደርገው፣ ስትጽፉ ነው። ሌሎችም እንደዚህ የማነሳቸው ነገሮች አሉ። ያው ብዙ ጊዜ ስለሚኖረን አንድ ቃል ብቻ አንብቤ ልንጸልይ ስለምፈልግ ትንሽ ይቻላል። መጸለይ ጊዜ አለ ወይ ማለት ነው እንጂ የእግዚአብሔር እሺ እኔ መንገዱን አሳያችኋለሁ። በጣም ፕራክቲካል የሆኑ ነገሮችን ነው የምንነጋገረው። ከፈለጋችሁ ይህን ታይም አቋርጣችሁ መጠየቅ ትችላላችሁ። ስብከት አይደለም ግን ከነገር ጀምሮ ስትመጡ ሪሊ ለመለወጥ የሆነ ነገር አድርጋችሁ እግዚአብሔር መንገድ እንዲያሳያችሁ መንገድህን አሳየኝ ብሎ ሙሴ እንዳለ ክብሩን ከማየታችሁ በፊት መንገዱን ማየት አለ። በመንገዱ ላይ ነው ክብሩ ያለው። ኢየሱስ ክርስቶስ ከመሄዱ በፊት ሁለት ነገር ነው ያላቸው። ሁለት ነገር ያስፈልጋችኋል ከዚህ በኋላ if you want to make it the God way you need two things። አንደኛው ኃይል ነው ያላቸው። ኃይል ብላውላችሁ ትላላችሁ አይደለ? ልክ ነው። ኃይል አስፈላጊ ነው። የኃይል እጥረት አለ። የጩኸት ባይሆንም ኃይል ግን ብቻውን አይሆንም። ሀሳብ ደግሞ ያስፈልጋል። ጌታ ያደረገው ሁለቱን ነው። 3 ዓመት ሙሉ ሀሳብ ነው የሞላቸው። ከመሄዱ በፊት የሀሳብ ጌቱን ነክቶት ነው ሄዱ። ከዛ ነው ኃይል የወረደው። ሀሳብም ለብቻው ኃይል ከሌለውም አይጠቅምም። ኃይልም ያለ ሀሳብ አደገኛ ነው የሚያደርገው። የሉቃስ ወንጌል ምዕራፍ የመጨረሻው 24 ላይ ከ49 ጀምሮ ጌታ ከተገለጠላቸው በኋላ ምን አላቸው? ከመሄዱ በፊት እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃሌ ይህ ነው። በምን? በሙሴ ሕግ በነቢያት በመዝሙራት ይህን ሁሉ ነገር ይፈጸማል ያልኳችሁ ይሄ ነው። በዚያን ጊዜ ይላል መጽሐፍትን ያስተውሉ ዘንድ አእምሯቸውን በሏ ከፈተላቸው ይላል። ኃይልን እስክትለብሱ ቆዩ አላቸው። ግን አሁን እኔ እዚህ ጋር 3 ዓመት ሙሉ ዝግ ነበር እንዳይኖራቸው ብዬ ደግሞ መጠየቅ ሆነብኝ። ከፈተላቸው አእምሯቸው ምን እንዲያደርጉ? መጽሐፍትን ያስተውሉ ዘንድ አንደርስታንድ እንዲያደርጉ። የትኞቹን መጽሐፍት? መዝሙራትን፣ ነቢያትን፣ ሕግን፣ ሁሉንም መጽሐፍትን ምን እንዲያደርጉ? በጣም የሚገርማቸው ነገር መንፈስ ቅዱስ ሲሆን ጴጥሮስ የሚናገረውን እስጢፋኖስን ስብከት ምዕራፍ 8 ላይ ሲታይ በጣም ነው አንደርስታንድ የሚያደርገው። ሆል ኦልድ ቴስታመንት በትንሹ ነው ሰመራይዝ አድርጎ ቁጭ ያደረገው እስጢፋኖስ። ለዛውም ድንጋይ ተከቦ አይምሯቸው ምን አደረገላቸው በመሰላቸው? ጌታ እግዚአብሔር አንታይ ማይንድ አይደለም።
ቤተክርስቲያን አንዱ የተጎዳችው ጸረ አእምሮ የሆነ ተቋም በመሆኗ ነው። እግዚአብሔር ሲጀመር በዩኒቨርስ ውስጥ ቤስት ማይንድ ያለው ማን ሆነና ነው እሱ ጸረ አእምሮ የሚሆነው? በሏ ከእሱ የተሻለ አእምሮ ያለው አለ እንዴ? ከእሱ የተሻለ ሀሳብ ያለው አለ እንዴ? ከእሱ የተሻለ ፈጣሪ አለ እንዴ? ከእሱ የተሻለ ፖዚቲቭ አለ እንዴ? ከእሱ የተሻለ ክሪኤቲቭ አለ እንዴ? እንዴት ነው እግዚአብሔር ጸረ አእምሮ የሚሆነው? የአእምሮ ሰው ነው፣ የአእምሮ ሴት ናት ምናምን የሚባለው ናባል መሆን ፈለግን እንዴ? እግዚአብሔር እኮ ያመሰገነ አቤጌል አእምሮዋ ታላቅ ስለሆነ እኮ ዳዊትን ራሱ እኮ ከለከለችው ከክፉ ነገር። የመጀመሪያው ነገር ይህ ስንፍናችንን የምንሸፍንበትን ጸረ አእምሮ የሆነ ስታንዳችን። አእምሮ ሲባል እኮ ላብላብ የሚለን ስራ ስላለው ነው እንጂ መንፈሳዊ ስላልሆነ አይደለም። ኦል ኤንጅልስ ሁሉም መላእክት ኢንቴሊጀንት ናቸው። የምንዋጋው እንኳን የምንጣላው ጠላት ራሱ ቬሪ ኢንቴሊጀንት ቬሪ ዋይዝ አይደለ እንዴ? እንዴት አድርገን ነው እኛ ብቻ ስለዚህ እዚህ ጋር ምን አደረገላቸው ይላል? አእምሯቸውን ከፈተላ። አእምሮ መዘጋት የመንፈሳዊነት ምልክት አይደለም። እነ ዳንኤል ዋይዝ ነበሩ። እግዚአብሔር የተጠቀመባቸው ሰዎች ሁሉ ዋይዞች ነበሩ። ስለዚህ እግዚአብሔር አእምሯቸው ምን አደረገላቸው? ከፈተላ። ስለዚህ ይሄ ትምህርት የሚሄደው ወደ ተከፈተ አእምሮ ህይወት ውስጥ እንድንገባ ነው። እግዚአብሔር አእምሯችን እንዲከፋፍተው ነው፣ ዋይዝ እንድንሆን። እግዚአብሔር በጸሎት የተደሰተው አንድ ጊዜ ነው። እንግዲህ ሁሉ ጊዜ ብዙ ጊዜ ተደሰተው፣ ግን በእግዚአብሔር ደስ አለው። በቃ እንደዚህ ስለተጸለየ ደስ አለው የሚለው አንድ ቦታ ነው። የት ነው? የማን ጸሎት ነው? የሰለሞን ነው። ብዙ ጸሎት ደስ ብሎታል። ግን ሰለሞን ጋር ሲሄዱ ሰለሞን የለመነውም ደስ ብሎታል፣ ያለመነውም ደስ ብሎታል አይደል ይላል መጽሐፍ ቅዱስ። ያለመነው ምንድን ነው? ሀብት አልለመነም። እዚህ ቤት ሀብት አይለመንም። ባረካቸው ለእግዚአብሔር ይባል በጣም ደስ ይላል። ሁላችንም ክርስቲያኖች እንደውም ከሚያነቃቁ ነገሮች ጤና፣ እድሜ ያመዋጁ ተነዙ ለወደፊት ረጅም እድሜ አይደል? የጠላቶች ነፍስ እኛ አሉ ብዙ የጠላት መዝሙሮች ወጋን ቀር ነው መዝሙሩ ሁሉ Didn't care about his enemies. He didn't care about how long he lived. ምንድን ነው ያለው እሱ? አስተዋይ ልቦና ስጠኝ። Give me a good mind. እግዚአብሔር ምን አለ? ምን ብሎ ነው የሰጠው? እግዚአብሔር ብላንክ ቼክ እኮ ነው የሰጠው። እንድሰጥህ ምን ለምን ማለት you can write anything, I'll give you ነው ያለው እግዚአብሔር። እውነት አሁን እግዚአብሔር የፈለጋችሁ ጠይቁ ይባል ደህና አይምሮ የሚል ሰው አለ እዚህ ውስጥ? እግዚአብሔር ምን አላጋላችሁ? የለመንከኝ ነገር በጣም ስላስደስተኝ ያለመንከኝንም ደግሞ እስከዛሬ ማንም ሰው ስላልጠየቀ መጋዘን ውስጥ ያለው ሁሉ ለአንተ ሰለሞን በኋላ የጸሎት ተጸልዮ ስለማይታወቅ አሁን ዘንድሮ ቶሮንቶ ስለሆነ የሚጸልየው ግን እግዚአብሔር ደስ ይለዋል። እግዚአብሔር የሰዎችን አይምሮ መባረክ ደስ ይለዋል። እግዚአብሔር ዳዊት ነው የተደሰተበት እኮ እንደ ልቤ የሆነ የእሴይ ልጅ እንደኔ የሚያስብ ሰው አገኘው። ጫካ ውስጥ እኮ ነው ያገኘው። ትንሽ ልጅ እኮ ነው። ስለ ሳሙኤል እኮ ሳሙኤል ገና ልጅ ሆኖ እኮ እግዚአብሔር ልጅ ሳሙኤል እያለ ወደ ኤሊ ሲሆን እኮ ለምንድን ነው እሱ በልቤ እንዳለ የሚያደርግ ሰው ነው። እግዚአብሔር እኮ እንደሱ የሚያስቡ ሰዎች ይፈልጋል። እኛ ከእግዚአብሔር ማሰብ አንፈልግም። ሀሳባችን ከእሱ ጋር ላይን እንዲያደርግ፣ መንገዳችን ከእሱ ጋር ላይን እንዲያደርግ። ከዚህ አሁን ትንሽ እንጸልያለን።